ለዛ ነው ክርስቶስ ይሄ ነው እግዚአብሔር ልጅ በላው አለበላው ጣጣው አልጣጣው ኖርኩ አልኖርኩ እሱ በኔ ሁኔታ አይለካም አሜን ጌትነቱ ሰማይ በደም ባርከ ጌታ በያዕቆብ ላይ ቃሉን ሰደደ በእስራኤል ላይ ወደቀ ጌታ ቃሉን ሰደደ በኢየሱስ በላያችሁ ላይ ይወደቅ አሜን በኢየሱስ በነፍሳችሁ ይወደቅ አሜን በኢየሱስ በነፍሳችሁ በመንፈሳችሁ ላይ ቃሉ ይወደቅ አሜን ሃሌሉያ የሉቃስ ወንጌል ምዕራፍ 4 ሁሉም ይመሰክሩለት ነበር ካፉም ከሚወጣ ከጸጋ ቃል የተነሳ እየተደነቁ ይህ ዮሴፍ ልጅ አይደለምን ይሉ ነበር ሲያዩት ዮሴፍ ልጅ ነው ግን ካፉ የሚወጣ የጸጋ ቃል መልኮት ነው እስኪ አሜን ክብር ለእግዚአብሔር ይሁን መጻሕፍትንና የቃሉን ኃይል ማወቅ የተመንፈስ ቅዱስ አሁን ታራው አንተ ሰጣለው ክርስቶስን በሕዝቡን ውስጥ እንዲታበራ እርሱ የሚያበራ መብራት ነውና በኢየሱስም በልጆቹ ልብ ውስጥ ከጥቃት እንድታድገው የጨለማ አጋዘት እንዲቀልጥ አሁን የጨለማ አጋዘት እንዲቀልጥ እንዳያንቁ እንዳያንቁ አይናቸው እንዳይበራ ልቦናቸው ላይ የተቀመጠ ድንዛዜ እንዲነሳ የመገለጥና የጥበብ መንፈስ በላያቸው ላይ እንዲመጣ ሻላዳባዶስ ከበለዳባዳያ ሮስ አባጂና ሮዶሎስ ጌታ መንፈስ ቅዱስ ጌታ መንፈስ ቅዱስ ፈጽሞ በኢየሱስም ድንዛዜ ከላያቸው ላይ ይነሳ አሜን መጻፍትን በማወቅ ይገለጡ አንተን በማወቅ ይገለጡ አሜን ይህ መንፈስና ጸጋ በዚህ ቤተክርስቲያን ላይ ይሁን አሜን በዚህ ልዩነት በዚህ ከተማ መስተ ክርስቶስ ይገለጥ ህዝባ በቃሌ ዕውቀት ይገለጥ አሜን መጻፍትን በማወቅ ይገለጥ አሜን ክርስቶስን በማወቅ ይገለጥ አሜን በመካከላቸው ተአምራት ይንቀሳቀስ አሜን የመንፈስ ቅዱስ ኃይል ይንቀሳቀስ አሜን ሴቶችና ወንዶች ልጆች ኃይል የተቀቡ ይሆኑ አሜን በብርሃን የተቀቡ ይሆኑ አሜን አሁን ይነኩ በኢየሱስ ዛሬ ይነኩ በኢየሱስ ዛሬ በብርሃን ይነኩ አሜን በብርሃን በብርሃን ይሂዱ በኃይል በኃይል ይሂዱ ከተማይቷን ይግዙ የምድርቷ ፍሬ ቤታቸውን ይሙላ አሜን አመስግናለሁ ክብር ለአንተ ይሁን በኢየሱስ ክርስቶስ በተቀባው ስም